سيدي وطالبتي بتفلجي انت ارى باك شمعي برغاتا تنغاغرو بس مين ديك مليت هنا بنات شمعي بقى تيو لقيتي لقيتي انا ملش لقيتي لقيتي انا اللي ده ولا لقيتي هاو كوندي اترك بيون كل فيلا تا انغدي زلا اندمطوت اي باي بهك املك سويه ليلا غداي وسط اندانغبا نغري يالو برونك فتلنينا قص بيي نلقق له بقى سنيت انت فلكش مو انت تشالش انغدي بريس عيله ترما مندش توچ اندهونه عياله انجي اتشبر اتكفت اه مالك دزيان لا من انت تموتاله اني دها فغم لبلله انجي ان انت سوش كنت اينينوش ناتشو سلام موت نو متاوروت ويلليه بكبر تموتو ادر تطرتو طرومبا تنفتو بكبر مقبر اكو يمتادل اكو نو اندني يالا ادل دي بقومو يموت ኧረ ባክሽ ሊልዬ ተይኝ ባክሽ ተይ ተይ እናታለሽ ብትባይ እንደው ትንሽ ጊዜ ልኑርልሽ እናታላት ብትባይ ነው የሚሻልሽ ተይ ተይ እኔ ምንም አልገባኝም አንድ ሳምንት የተወራው እንግዲህ ካልገባሽ መማርሽ ከንቱ ነው ማለት ነው እጇን እኮ ከደረቱ ላይ እንደዚህ አርጎ ሲያሽኮረም ማታገኘውት እኮ ነው ምልሽ አልካድኩም ያልሽው እውነት ለምን አረኩት የሚለውን ግን ለማመን አልፈልክሽም እንዴ አወኩኩ በአስር አመቱ የልማት መሪቅር ላይ የመከራቹ ነበር አንሳለው እንዴ አንቺ እኔ ስለ ልማት ለማወራት አራታንስ አንተ እኮ የተዋጣለ የህዝብ እንደራሲ ነውኮ እንደፈለክሽ ማለት ትችያለሽ አሁን ግን በሰላም ተከባብረን ወደ ቤት ብትገቢ ጥሩ ይመስለኛል አዎ አንተ ባልገባስ ምን ልታረጋኝ እንዴ አሁንም እንደ ህጋዊ ሚስት ልታረጋኝ ትፈልጋለህ ወጉም አልቀረብ ኦሆ እስካሁን አይደለም እስከ መቃብር ይدرس የሰማንያ ህጋዊ ሚስት አንቺ ነሽ ወቂያል አረ እንዴት ያለ ሰው ነህ አንተ ነህ ግን ያለፉት 30 አመታት አብረኸኝ ቆየው እኔ አላቀህ አላቀህም ባሻ ሰነይት እረዳሻለሁ በጣም ተበሳጨተሻል እንደፈለክሽ ብትናገሪ ይገባኛል ግን አንድ ነገር ልንገርሽ ትንሽ ረጋ ርጋቢ የሌባ አይነ ደረክ መልሶ ልብ ያደር ቃላ ተስፋ ተበጀ እማዬ የተሳደብሽ ነው አውቃለሁ ለአባትሽ እንደምታደይ እኔ ግን ብዬ አመጪው ልጅሻለሁ አዝያጥ ብቻ ሳድጄሻለሁ ይሁን አሁን ስለብልጫ ምን አልኩ ካፍሽ ክፉ ነገር አይውጣ እኮ ነው ያልኩት የኔ ንግግር ቆረቆራችሁ አይደል እሱ ግን በግቤ እንደፈለገ ሲሆን ግን አበጀ እሳ ያላችሁት አይደል ጎሽ ፍትህ እንዲ ነው በቃ ሰናይት በግቤሽ አውቃለሁ አዎ እንደ ልብ የገን አልወንኩም አሽሙር ግን ተይ አሽሙር ተይ አሽሙርሽን ተይ ተለምን መከባበር ነው የምትዩ እዴ ልክ አይደለሽም አልከኝኩ ቆይ የደረሰብኝ እሱ እኔ ደርሼበታለሁ አንቺ ምሳቸው ማልካዳችሁም አይደል እንዴ እጅሽን ወደ ደረታቸው አስጠግተው ስታወራል ነበር ቼ ታዲያ ምን ክፋት አለው እንዴ ምን ክፋት አለው ክፋትም አለው ሰውዬው እኮ የተከበሩ ባለትዳር ናቸው እኮ አሃ የቀለልኩት እኔ ነኛ ስደበኝ አረ ስደበኝ ግድ የለም አዎ ስደበኝ አረ ምን አይነት ጉድ ውስጥ ነው የገባሁት ምን ሆነሻል የምን ስድብ አመጣሽ ተናገርከው እኮ መቼም ፈጥሬ አላወራው ወይኔ ትርጎ አንተ ለድካሜ ለሁለታዬ ምላሹ ስድብ ነው ቅሌታ ማልከኝ እኮ ሰደብከኝ እኮ አረ ስደበኝ ወይኔ ትርንጎ አረ በፈጠረሽ ያላልኩትን አልካትበኝ እንዴ ሰማው እኮ እሱ የተከበረ ነው አልክ ስለዚህ የቅሌት መዝገባ እኔ ነኝ ማለት ነው ወይኔ ትንጎ አሉጣኝ እሱን አንቻልሽ አሁን ምን አርጊ ነው የምትለኝ በርጋታ እንነጋገርና መፍቴ እናምጣ ነው ምለው የምን መፍቴ የተፈጠረ አዲስ ነገር አለ እንዴ አዎ ያወክሽም ቢሆን የተፈጠረ አዲስ ነገር አለ ልታብራራልኝ ትችላለህ አንደኛ በደንብ ሳንግባባና እስቲዩን ባሪ ሳጣጠኝ ዘለሽ ቁርሳ ቀራቢ ሆነሽ ቁጫልሽ ሁለተኛ ከሲትዩዋ ሀጋይ ባልጋ ባልተገባ ቦታሽ ቆመሽ ታውሪ ታየሽ ኤልክ ነው ታያለሽ እስቲ እንደው በሞቴ ቆይ የኔን ተውና አንተ እንዴት አያው አትቆጭም የኔን የግላ ስቴት ብሰጥሽ ቲ ለምን እቆጣሃለሁ አንተ እኮ ዩኒቨርሲቲ ገብተሃል እንዴ የከሳች የጠቆረችናት ምን ተረባሃለች አንተ እኮ ዛሬ ሙርነ ብትናገር ትደመጣለህ ትሰማለህ እንዴ ተናገር እንጂ አረ በደንብ ተናገር አንተ ብትናገር ትደመጣለህ እኔ ለምን እቆጣለሁ? አረ እናትዋ አንቺ እኮ ለኔ ከንቁም በላይ ነሽ። ድንገርሽ አንድ ምኖርለት አላማ ቢኖር አንቺ ነሽ። ድሮ ነው እሱማ ቀርቶ ሌላ ጨዋታ መጥቶ ዴ ዛሬማ እኮ አዲስ በተሰባ ግንታል። እኔማ ተለውጫለሁ እኮ ተለወጥኩ። አንቺ ነው እኔ የምለውጠው? ለእግዚአብሔር ይቅር ይበልሽ።
አሜን። ደሞ ንሳ ሙሰጅ ልትለይ ነው? ኧረ በእናትሽ እናት ጓ ተረጋጊ። አይ አባቴ ጉድህን አላወቅ። አሁን እንደው ምን ብዬ ባስረዳው እንዴት ብዬ በነግረው ይገባ ይሆን? የገባሁበት ጉዳይ ውሉ መፍቻው ጠፍቶኝ እኮ ነው። ሳላጤን ገብቼ መውጫው ጠፍቶኝ ነው። የሆነ ሆኖ ግድ የለም አንተ አባትህን አግኝታል። አሁን ግራ የገባው ነገር ነገሩን እንዴት ፀሐይ ይሞቀው እንዴት ይታወቅ ነው። እንግዋጥሽ አልበርዳልኩ በውሃቸስ እንዳረገው ነው የተቃጠለ አንጀቴ። ግን ይሄን ሁሉ ብታቀው ባንተ ምክንያት ነው። በኔ የተነሳ ምን ኑሮዬ ህይወቴ ሁሉ የተዘበራረቀው ባንተ እንደሆነ ታውቃለህ አይደል? አውቃለሁ። መናገር አይጠበቅብሽም። የሞላ ቤትሽ ገብቻለሁ። ይሄ ቤት ሲቆም ጨቃብኩቼ ማገር ደርድሬ ምስማር አልመታሁም። አውቃለሁ። ግን ቤትሽ ገብቼ አባወራሁኝ አስከብሬሽ ለክብርሽ ኖሬያለሁ። ወዴት ወዴት ነው ነገሩን ሁሉ የምትመነዝረው ጃን? አሁን ይሄ ከኔ ከሞራል ከክብር ጥያቄ ጋር ይገናኛል? የእናንተ ችግር እኮ በእርጋታ አለመደማመጣችሁ ነው። ካንተም ክብር እሷ ካንቺም ክብር እሱ ይበልጣል። ለምንድን ነው ግን አትደማመጡት? አይ ምኑን እንነጋገራለን? ግን ሰናይት አክብሬሽ አስከብሬሽ ኖሬያለሁ። አንተ ሰውዬ ልታሳብደኝ ነው እንዴ የምትፈልገው? ነገሩን ወዲና ወዲያ የምታረገው? ይኸውልህ ከውሳኔ ንቅንቅ አታረገኝም። ለምን ውሳኔ ውስጥ ምን አስገባሽ አንቺ? የኮራ የደራ የእናት አባትሽ ቤት መጥቼ የገባሁት እኔ ነኝ አይደለም? እኔ ወጥቼልሽ እሄዳለሁ፣ አንቺ እዚሁ ትኖሪያለሽ። በቃ በቃ እኮ ዞር በይ ዞር በይ። ሊሊ ይሄ ሰውዬ እኮ የሚያደርገውን አያውቅም። እባክሽን ሂጂ እና ተከታይ ውስጥ አረ እሱም ብዬ ሲሄድ ወተሽ ልትሄጂ ተቆለፈ እኮ በሩ። እንግዲህ እንደ ጎረምሳ ዘልያ አልወጣ ይልቅ ተከታዩ እኮ ነው የምልሽ። ሂጂ እስቲ ሂጂ። እሺ። ኧረ ፈጣሪ ምን ውስጥ ነው የገባሁት? ወይ ጉድ! እንደገና ተመልሶ የፈሲታ ተቆጭታ እሱ ይሁን። ሻወር ገብቶ እየታጠበ ነው። የት ሊሄድ? የት ይሄዳል? ትንሽ ስለተበሳጨ ቀዝቀዝ ሊል ይሆናል። ቴስቲ ልልዬ፣ አንቺ የአባትሽን ባህሪ አታውቂው። ወይኔ ሰናይት፣ የቤቴ ቋንቋ እንዲህ ይደበላለቅ። እስኪ አንቺ ተሸነፊ ማዬ፣ ለምን ነገሩን በእርጋታ አትይዥ? ረግቼ ረጋሁ እኮ ምን ዋጋ አለው? ወንድ ልጅ ከቤቱ ውጭ ካየኩ ምን ማድረግ ይቻላል? ምንም። ገና እኮ የተፈጠረ ነገር የለም። ነገሩን በእርጋታ አጥርተን አላየነውም። ምን ሆነሻል? ከአይኔ ወዲህ ከዚህ ከብረቱ ወዲህ ንገሪኝ እንጂ። ይቅር የሚሉ ይቅር ይባላሉ እያልሽ ያሳደግሽኝ አንቺ አይደለሽም እንዴ? ታዲያ እንዲህ አይነቱን ጸያፍ ነገር ነው እንዴ? ንገሪኝ ነው ወይ? መቼም ይቅርታ ይቅርታ ነው። ለሆነ ጉዳይ የሚፈቀድ ለሆነ ጉዳይ ደግሞ የሚከለከል አይመስለኝም። ቢመስልሽ ጥሩ ነው ሊልዬ። አንዳንዴ እሺ ይቅር ማይባል ነገር ሊገጥምሽ ይችላል። መቼም የሰው ልጆች ፈጣሪን ከበደል ነው በደል በላይ የበደል ነው ነገር የለም። ግን ይቅር ተብለናል አይደል? ሰማይን ከምድር ለምን ታወዳድሪያለሽ ሴትዮ? የሰማዩን ይቅርታ እርስ በርሳችን በምድር እንድንፈጽም የተደነገገ በመሆኑ ነው አማዬ። ምን አለ ባታነካችኝ የራሴን ችዬ የምሆነውን ብሆን። አሁንማ ደርሼልሻለሁ። ለምን ብቻሽን? ከተረዳኸኝ ራሴን ችዬ እወጣለሁ። መጀመሪያም የተናገርኩት ይሄን ነበር። እኔ ዶር መሆናለሁ፣ አንቺም አዲስ አበባ ሁኚ ብዬሽ ነበር። ከበርኩ ነው ወይስ ጎስቋላ እናቴ ማለት አሳፈረ? ኧረ እባክሽ ነገሩን ምድር ከሰማይ እንደሚርቅ አታርቂው። አሁን ምን አድርጊ ነው የምትለኝ? ሴትዮዋን አናግሪያቸው፣ የሆነውን ሁሉ በእርጋታ አስረጃቸው፣ የዚህ ቤትም ሰላም ይመለስ። አባቴ እስኪ እንደው እባክህ አርፈ ቁጭ በል። እኔ እንግዲህ በእውቀትና በእርጋታ በማስተዋል የምታወራውን እናቴ ማየት ነው የምፈልገው። ትሰማለህ? ከአዲስ አበባ ድረስ ተከትዬ የመጣው ማንም ስለሌለ ማንም ስለሌለኝ ነው። አውቃለሁ እናትዋ፣ ሁሌም አጠገቤ ስለሆንሽ ደስ ይለኛል። አልመሰለኝም። ሆድ ያባውን ብቅል ያወጣዋል እንደተባለው የልብህን ያወጣው። ሲጀመር ገና እኔ እዚህ ስመደብ አትምጪ ያልኩሽ ከለመድሽው አካባቢ ከጎረቤትችሽ እንዳርቂ አስቤ ነው። ደግሞ እኔ አብዛኛው ጊዜ ዩኒቨርሲቲ ስለምሆን ብቻሽ እንዳይደብርሽ አስቤ ነው። እረዳሃለሁ። እዛ ያለን አትምጪ ያልከው ለእኔ በማሰብ ነው። እዚህ ከመጣ ግን አዲስ ሰዎችን ካገኘ በኋላ የምትናገረው ሌላ ነው። እመኝ፣ ሁሌም በፊትሽ አብል ልጅሽ ነኝ። ብማር እድሜ ቢጨምር ቁመቴ ቢያድግ
ሀፍት ቢኖረኝ ያገር መሪም ቦን አንቺ ሁሌም እናቴም እህቴም ጓደኛዬም ሁሉ ነገሬ ነሽ እረዳሃለሁ እኮ አባቴ አንዳንድ ጊዜ ግን እንዳልተረዳኸኝ ሳስብ ብጭትላል እስኪ አሁን ተፈጥሮ ባለው ጉዳይ እንዴት አልተረዳሁሽ ተው በቃ ለምን የዚህ ግቢ ሰላም ካልተመለሰ ነገ ከክላስም ቀርቼ ቢሆን ቤትን ፈልጋለሁ እንዴ ነው እናትሩንጎ አይደረግም ከዚህ ማን ነው ጣ ለምን የግል ቤታችን አይደል የጊዜ ጉዳይ ነው እንጂ መልቀቃችን አይቀር አይመስለኝም እንዴ ለምን እያደርና ያዋለና ወይ ጉድ ምን ነው ልጃቸውን ልድሪልኝ አሰብሽ እንዴ አንተ እህቴን ማለቴ በወለድ ቋንቋ ነው እንዴ እህቴ እኮ ነች ታይ እህቴም አይደለችም እንደ ወዳት ሽማግሌ ያልከልኝም አላደርገውም እዛው ትምርት ቤት ፈልግ አንደኛ ታናሽ ናት ሁለተኛ በትምርት አላደገችም ካንተ ጋር አትሄድም እሺ ለምንድን ነው እዚህ ግቢ የግድ ምን ኖረው አቤል አልሰማኸኝም እያደርና ያዋለን እማዬ በፈጣሪ ሰውየውን ወደርሻቸው እንዴ አንተ የት ነው የምትሄደው? እንደምታይ ሻንጣ ይዣለሁ። ሻንጣ የያዘ ሰው ደግሞ መንገደኛ ነው ሊሄድ ነው አባቴ። የት ነው የምትሄደው? እሱን አላውቅም። ወጥቼ አስብበታለሁ። አይ ያዘጋጀውማ መግቢያ አለ። ሰው ዝም ብሎ ሻንጣ ይዞ ብድግ ብሎ አይሄድ። ሻንጣ የያዘ ሁሉ መሄጃን ያውቃል ማለት ነው? ምንም እንዳትጠራጠርሽ በደንብ ነው። መልካም ነው። በዚህ አይነት እኮ አንቺም መሄጃሽን አዘጋጅተሽ ነበር ማለት ነው። አንተ ለምን ከኔ ጋር መፎካከሩን ለምን አተውም? አረ ተው ባሻተው የፎክክር ቤት ሳይዘጋ ያድራል አለውነቱን ነው ተስፋ ተበጂ ይውልሽ መጀመሪያ ሻንጣ ይዘሽ እሄዳለሁ ያልሽው አንቺ ነሽ እኔ ያለሁ ያንቺ መውጣት ደግሞ በየትኛው መስፈርት ትክክል ሊሆን አይችልም ሴት ከቤት ቁጭ ብላ ቀርታ ወንድ ሻንጣ ይዞ ይወጣ ነው አይደለ ቤቱ ያንቺ ስለሆነ ካርታው በሰመሽ ስለሆነ ነው ጣራና ግርግዳ መጥቼ አቁም ያልገባውበት ቤት ስለሆነ ነው እኔ ወጥቼ እሄዳለሁ አረ ተው ባሻተው ሀፍትሽ ሀፍት የተባብለን አይደል እንዴ አንድ ይሆን ነው እንኳን ይሄ ጠፊ ሀፍት ቀርቶና እኔ ራሴን ሰጥቼ አይደል እንዴ አብሬ እየኖርኩ ያለ ተው ባሻተው አይ በቃ ሁሉም ነገር ልክና ገደብ አለው አሁን ምን አለ ጭቅጭቁን ትተን በሰላም ብታሳልፊኝና በሄድ እንዴ እኔን ረግጠኸኝ አልፈኝ ከሄድክ እንታያያለን የምን መገዳደልና መረጋጋትን መታወሪው በሰላም መለያየት ይያለ መለያየት እዚህም ተዳርሰናል ሊልዬ እየሰማሽልኝ ነው? አንተማ ያዘጋጀው ነገር አለ። በሶስት አስር አመታት እንዲህ ብለኸኝ አታውቅም። ይበቃል። ችሎ ችሎ የፈነዳ እንደሆን እንዲህ ነው የሚሆነው። አለቀ። አሁን ትመለሳለህ ትመለስ? ሰናይት። በኃይልና በነትርክም ይሆን ነገር የለም። ጸጥ በይ፣ ዞር በይ ልሂድበት። ሰው እንዴት በሻንጣ ልብስ ይዞ መውጣት ያስቀናዋል? እኔ ይዤ ስለወጣሁኝ ከኔ ቀንተ ይሄ ታይቶም ተሰምቶም አይታወቅ። ባይሰማም ባይታይም አሁን ከመንገዴ ዘወር በይልኝ ሊሊ ከበሩ ላይ ዘወር በይ እንዳትንቀሳቀሽ በቃ እኔን ገለጥ ይሄዳል እሱን እናያለን ገለህ ይሄዳል ሰናይት ዘወር በይ ገለህ ይሄዳል የፈለገ ገለህ ይሄዳል ገለህ ይሄዳል ኤሌክትሪክ ሊያዝልሽ ነው እኔ ሞታለሁ እኔ ልሞትልህ ወይ ሳምሪ ሄሎ ሰላም ነው አብ እንዴት ነህ አለሁልሽ አንቺ እንዴት ነሽ ደህና ነኝ ግቢ ውስጥ የለህም በሰላም ነው አዎ ያው ክላስ ስለሌለ እቤት ሰራለሁ ብዬ እቤት ነኝ ኦኬ ፈልጌክ ነበር ለሆነ ጉዳይ ሰላም በሰላም ነው ግን ትንሽ ብንገናኝ ትወጣለህ ወይ ዛሬ እንኳን አይመስለኝም ነገ ግቢ እንገናኝ ማለት ትንሽ 30 ደቂቃ ላስቸግርክ እባክህ ምንድነው ሳምሪ አሽከኮይ ከሆነ በስልካ ነግሪኝ ወይ በእናት በስልክ እንኳን አይሆንም በቃ እሺ ነገ እንገናኛለን
እሺ ሳምሪ ተው በቃ እንደውም ቀበ ስልክ ልንገርክ ግን ያው አይደብርክም አይደል እንዴ ለምን ይደብረኛል ሳምሪ ንገሪኝ ይውላብል አግንቺ ባውረክ ደስ ይለ ነበር ግን ያው ወሬው በስልክ ሲሆን እንዳይቀልብን በየፈርጭ እኮ ነው እንዴ ለምን እኛ እኮ ትልቅ ሰዎች ነን ባካሊውን በስልክ ዋናው ያሳቡ ትልቅነት ነው አመሰግናለሁ እኔም ሳምሪ አቢል ወድጄሃለሁ ባለፈው እህቴነች ካልካልሽ ጋር ሳይክ በጣም ነው እየደነገጥኩት ይኸውልህ አቢል እስከዛሬ ድረስ ያነገርኩ የሴትነት ወግ ይዞ በቃ በቃ ቻው አላደርገው እዚያው ትምህርት ቤት ፈልግ አንተ አቤል አቤት ማዘሮ እህ ምን ነው ድምጽ ጠፋ አያለው ከትምህርት ቤት ስልክ ደውለው ያወራው ነበር እህ ታዲያ ምን ነው ደነገጥክ ሰላም አይደለም አይ ሰላም ነው ያው ያልተበኩን ነገር ስለሆነ ትንሽ አስደነገጠኝ አባቴ የሰማው የሰላም ወሬ ነው ወይስ እንደው ችግር አለ እንትር ነው ሳምሪ ደውላ ማናት ሳምሪ የክላስ ልጅ ናት ድንገት ደውላ ያው ውጤት ተለጥፎ አንተ አንደኛ ወጣ ምናምን ብለይ ነው ታዲያ ይሄ ምን ያስደነግጣል እልል ያሰኛል እንጂ ና ሳመኝ ከዛ ሁሉ ተማሪ እኔ እንዴት ብየኩ ነው ቲ አንተ ጎበዝ የናተ ሊስሎንክ እኮ ነው ና ማልሳም ጥስ አንበሳ ለምንድን ነው አንቺ ማተተኝ ግን ዛሬ ይው ልንገርሽ አይደለም ይውልሽ ከዚህ በኋላ የምወስደው እርምጃ ለዘላለም ይጸጸትሻል እንዴ አይደለም ይሁን እንኳን አሁን ቀርቶ ዘንታ ለሚጸጽተኝ እንጂ ገለይን ተወጣለ እንጂ ዝም ብላ አትወጣ እሺ ምን ይችላል ወይ አሁን ሳበዛችሁ በቃኝ እንዴ እኔ ከዚህ በላይ የናንተ ንትርክ አልችልም አንቺ እንደ ቀይ ባህር ከፍልሻለሁ እኔ አንተ መፈራ አልፈራ ዱላ አልፈራ ሞት ይሁን ና ና መታኝ ና መታኝ ሞት ባሻ ለሰላሳ አመት ያላረከው አሁን አትመታኝ አልፈራህም አንቺ ለምን ዞር አትልኝም አሁን ዞር በይ ስሚ ከዚህ በኋላ አንድ ነገር ብታረጊ ይኸውልሽ እርምጄ ይከፋ ይሆናል ነግሬሻለሁ ወንድ ኮንክ ለምን ቁልፉን አሰጠኝም ለምን ወጥቻለሁ አይደል ስጠኛ ቁልፉን አዎ ልስጥሽ ቁልፉን ስጠኝ ወንድ ኮንክ እኔ አዎ ይኸውልሽ ወንድ ልሁን ወንድ አልሁን አሁን አይመለከተሽም አሁን እኔ እወጣለሁ ታይ ግዴለሽ በኋላ ነግሬሻለሁ አይመለከተኝም አይመለከተሽም አንቺ ሐሲት መርዝሽን ቤቴ ውስጥ ረጭተሽ ይሄው ቤቴ ሳተ ጎመራ እንደነደደበት መሬት ነደደልሽ ደስ ይበልሽ ለቀቂኛልሽ እኮ ለቀቂኝ በቃ ትቀኛለሽ ልሞትልሽ በጣም ትቀኛለሽ ልቅና በቀና ሳንቺ መለከትሽ ለጤናሽ ትሯል ዶክተር ትርንጎ ሌላ ሰለሽም የኔም ቤት ለጊዜው የምርመራ ውጤትሽ የሚያሳየው ይሄንን ነው ሁለት ቦታ እንደ ቃሪያ ልሰንጋት ልቀቀኝ እንዴ አንቺ ታይጂ ረጋበይ ካንድ ታካሚ በሽተኛ እንደዚህ አይነት ንግግር አይጠበቅ ምን ነው አንቺ ዶክተር ልጫዋታልሽሳ ኦፍ ኮርስ አትጠራጠሪ ደህና አድርጌ አከምሻለሁ ኧረ ሊሊ ይዘሻ ግቢ ምንም አልቻልኩም እኮ እስኪ አንተንማ ይሞክራት በቃ ስሞትላችሁ አንድ ዜ ታሳልፈኝ ምርመራ ታድርግልኝ ትመርመራይ ልቀቀኝ ስሚ መጀመሪያ ሽንትና ደም ላብራቶሪው ሄደሽ ስጭና የአልትራሳውንድ ውጤትሽን አንብቤ መድኃኒት አዝልሻለሁ። አንቺ ለኔ አንቺ እኔን አንቺ ንጹህ መሃይም አንቺ ፊደል እርሙ ሰኒ እውነት ነው አልተማርኩም አንቺን ማከም ግን ከፍዬ ገላ በላይ ቀላል ነው። ወይኔ ወይኔ ወንዱ ልጅ አለ ተስፋ ተበጀ ዴ አንቺ ስንቴ ልንገርሽ የተስፋ ተበጀን ስም አታንሺ የታውቂዋለሽ ተስፋ ተበጀን አንቺ ምን አለ ግን እንዶ አንድ ዜ በንክሻ እዚህ ክንዷ ላይ ባነሳላት ብትለቆኝ ምን አለ ለምን አትለቀኝም አንቺ ሴትዮ ግን የብዱሻ ክትባት አልተከተብሽም ኧረ ተው አቤል ተው ተው በእናትህ አታሰድበኝ ተው እማዬ ግን እንዳከብርሽ አክብሪኝ ምን ነው እነሱ ደግሞ ትልቅ ሰው አይደሉም እንዴ ሰልልዬ አንቺም ተነሳብሽ ይነሳባታ ደጋ አረገች ወላችሁናል ብለን ዝም ብንል ጨራሽ ጣሪያ ተነካላችሁ እንዴ አልበዛም እንዴ እማዬ ከዚህ በኋላ የማታቂያት ሊሊ ታያታለሽ ምን አለ ሰው መደማበጥ ቢችል
አሁን የጸባቹ መነሻ ቢመረመር ለትልቅ ቲያትር መነሻ ሐሳብ ነው የሚሆነው። የነዚህ ጸብ አይደለም ለትልቅ ቲያትር ለትልቅ ተረትም አይሆን። ይቺን ይወዳል አቤል ቻላችሁ በቃ ካናቸው ብቻ አዘልናቸው እንጂ ቼፈረሴ ተጫወቱብን። አበቃ እርሶም እስከዛሬ ድረስ ይሄን ግቢ ያስተራረው እዚህ አብቅቷል። ከዚህ በኋላ ለልጅ ኃላፊነት ይስጡ። ይሄ ጉዳይ እርሶን የሚመለከታል። አቤልን ይስሙት ይጣቀሙበታል። ቆይ ሰው ከርሜ እንዴት አይማረም? ቢልላችሁ እኮ እድሜ ትልቅ ትምህርት ቤት ነበር። እስካሁን ድረስ የ6 ዶክተሬት ዕውቀት ታገኙበት ነበር። እንዴት ሰው በአንደኛው ክፍለ ዘመን ችግሩን በመነጋገር መፍታት ያቅተዋል? ለችግሮቻችሁ ሁሉ አምባጋሮ ማስነሳት በጸብና በዱላ ለማመን መሞከር ነውር ነው። ሰው ከእንስሶች የሚለየው ባህሪያ እግዚአብሔር በመፈጠሩ ነው። ይህ ማለት እንደኛ መልክ መለያየት የእግዚአብሔር መልክ ይለያያል ማለት ግን አይደለም። እግዚአብሔር ታጋሽነቱን፣ ፍቅሩን፣ ርህራሄውን አካፍሎናል ማለት ነው። እሺ የምትሉት አለ? እኔ የለኝም። ምናልባት እህቴ ሰናይት የምትናገረው ካለ እድል ስጧት። አመሰግናለሁ እህቴ ትርንጎ። እኔም እህቴ ትርንጎ እንዳለችው ምንም ነገር የለም እህት አለ። ጉዱኛላችኋለሁ ወገኖቼ። ሙቸለሁ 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 ሙቸለሁ። ምንድን ነው? ወይኔ አባዬ፣ እማዬንም እኔንም ጥሎን ሄደ። ወይኔ ባሻ፣ ወይኔ የኔ ጌታ። አቤት። የማን ጌታ አልሻች? የኔ ጌታ። እቺ ሴት እኮ አለቀቀችኝ። ዝም ብላችሁ እኮ ነው የምትል። አረ እማዬ